የግብረ ወንጀል የፈጸመው ግለሰብ በጽኑ ስራት ተቀጣ ዋና ሳጅም ዘላለም አበበ የግብረ ሰዶም ወንጀሉ የተፈጸመው በአዲስ ከተማ ክፍለ ከተማ ወረደ አንድ ልዩ ቦታው ማርተራ ተብሎ በሚጠራው አካባቢ ነው የ43 ዓመት ዕድሜ ያለው ተከሳሹ የጎረቤት ልጆች የሆኑ የአምስት የስድስት የአስር ዓመት ዕድሜ ያላቸውን ሕፃናት በተለያዩ ቀናቶች ከረሜላ እየገዛ በማታለል በመኖሪያ ቤት ውስጥ አስገብቶ ወንጀሉን ይፈጽምባቸዋል ወንጀሉ ከተፈጸመባቸው ሕፃናት መካከል የስድስት ዓመቱ ሕፃን ስለ ሁኔታው ለወላጅናቱ በመናገሩ ግለሰቡ በፖሊስ ቁጥጥር ስር ሊውል ችሏል ይህንን ተከትሎ ሌሎች ሁለት ህጻናትም ተመሳሳይ ድርጊት እንደተፈጸመባቸው ለቤተሰቦቻቸው ያስረዳሉ ለማህበራዊ ህይወታቸው ስንል የፊት ገጽታቸውን የማናሳያችሁና ስማቸውን የማንገልጽላችሁ ወንጀሉ ከተፈጸመባቸው ህጻናት መካከል ከአዲስ ፖሊስ ጋር ቆይታ ያደረጉት ወላጅ አባት በልጃቸው ላይ ስለተፈጸመው የግብረ ሰዶም ወንጀል አስረድተዋል መጀመሪያኛ አላወቅ ነው ነው ሌላ ልጅ በተጠቃ ጊዜ ነው ልጁ መጥቶ ለእናቱ ሲነግራት የእኔ ልጅ ጓደኛ ነው ከዛ በኋላ ነው ኔ የእኔ ልጅን ስጠይቀው በተደጋጋሚ ቤቱ ይዞት እንደሚገባ ና እንዲግብረ እንደሚያደረገው የነገረ እንደሰማን ቀጥታ ወደ ፖሊስ ጣቢያ መጣ ከፖሊስ ጣቢያ ወደ ጤና ወደ ሆስፒታል ነ ፖሊስ በጣም ነው የተባበረን ከመጣንበት ቀን ጀምሮ ሆስፒታል ልኮን ከዛም በኋላ ክሱን ሁሉ አደራጅቶ የእኛንም ቃል ተቀብሎ በጣም ተባብሮን ወዲያው ወደ ፍርድ ቤት ሄደ በውሳኔ በጣም ነው የተደሰት ነው ግለሰቡን በመያዝና በሶስት የምርመራ መዝገቦች ክስ ተመስርቶበት የፌዴራል የመጀመሪያ ደረጃ ፍርድ ቤት ልደታ ምድብ ችሎት ውሳኔ እንዳስተላለፈበት የአዲስ ከተማ ክፍለ ከተማ ፖሊስ መምሪያ የሴቶችና ህጻናት ወንጀል ምርመራ ማስተባበሪ ኃላፊ ምክትል ኢንስፔክተር ጸጋይ ታምራት ገልጸዋል ምርመራውን በማስፋት ስራዎች የሁለተኛው የሶስተኛውም ጠቋሚ እነኚህ ሰዎች ቀርበው ህክምና ወስደው በህክምና ማስረጃው ና በአካባቢ ማስረጃ ባለው ነገር ላይ ተጠናክሮ ሶስቱም መዝገቦች በአጠቃላይ ምርመራቸው ተጠናቆ ህክምና ውጤታቸውን መጥቶ ለፌዴራል ጠቅላይ አቃቢ ቀርበው የምርመራ መዝገቡ ክስ ከተመሰረተ በኋላ ተከሳሽን በአጠቃላይ በሶስቱም መዝገቦች ላይ የጥፋተኝነት ውሳኔ ያሳርፏል እሱም ምንድነው በሶስቱም መዝገቦች ላይ 19 ዓመት ከስድስት ወር ጽኑ ስርዓት ውሳኔ የወሰነበት ሁኔታ ነው ያለው ግብረ ሰዶማዊነትን ለመከላከል በሚደረገው እርብርብ ሁሉም ሰው ጥቆማ ከመስጠት ጀምሮ የበኩሉን ድርሻ ሊወጣ እንደሚገባ ምክትል ኢንስፔክተር ጸጋ የታምራት መልእክት አስተላልፈዋል ማንኛውም ማህበረሰብ እንደዚህ አይነት ድርጊቶች ሲፈጸሙ ለፖሊስ ቀርቦ ማመልከት እንዳለባቸው ጉርቤት ምን ይለኛል እንደዚህ ይለኛል የመጀመሪያው ልጅ መጥቶ ቤተሰቦቹ መጥተው ባያመለክቱ ሌሎቹ መጥተው አያመለክቱም ነበር ስለዚህ እነኝ ነገሮችን የማስተላልፈው መልክት በአጠቃላይ ማንኛውም ማህበረሰብ ወንጀል ተፈጽሞ ወደ ኋላ ማለት የለበትም በወቅቱ በሰአቱ ለፖሊስ ሪፖርት ማድረግ አለበት ቤተሰቦችም ልጆቻቸውን መቆጣጠር አለባቸው